ሰላም ጤና ያስጥልን ውድ የጤናናው በቻናል ቤተሰቦች ቶፕ ሄልዝ ኤንድ ቢዩቲ ቻናል ዛሬም በክፍል 3 መጥቻለሁ። እንግዲህ ሰሞኑን ያያየን ያለነው የደም አይነት አመጋገብ በኤ የደም አይነት ላይ ያለውን ሁኔታ ነው። ዝርዝሩን ያያየን እንገኛለን። ዛሬ የምናየው ዘይትና ስቦችን በተመለከተ ለውዞችና ጓንጉሌ ፍሬዎች ወይም nuts and seeds የሚባሉትን oils and fats እናያለን። ውድ ተመልካቾቼ አዲስ ሆናችሁ ቀጥታ ከ3ኛው ክፍል አትጀምሩ፣ ምክንያቱም ተያዥነት ስላለው ከክፍል 1 ጀምሮ እንድትከታተሉ አሳስባለሁ። አስተያየታችሁንም ስጡን። ውድ ተመልካቾቼ ቻናሉን ሰብስክራይብ በማድረግ ቻናሉ እድገት እንዲያሳይ YouTube ላይም ጥሩ እይታ እንዲኖረው እንድታረጉልኝ በትብብር ጠይቃለሁ። ይህም ቻናል ቀጣይነት የሚኖረው እናንተ ሰብስክራይብ አድርጋችሁ የደውል ምልክት ስትጫኑ ነው። አለበለዚያ YouTube ጋር ያለው ሁኔታ ጥሩ አይመጣም ማለት ነው። ለማንኛውም አሁን ክፍል 3 እንጀምራለን። በክፍል 3 እንግዲህ ለደም አይነት ኤዎች ዘይትና ስቦች ምንድነው ያላቸው ሁኔታ የሚለውን ስናይ፣ የደም አይነት ኤዎች ሰውነት ተገቢ ስራውን ለማከናወን ቅባት በትንሹ ነው የሚያስፈልገው። አንድ ሾርባ ማንኪያ የወይራ ዘይት በሚበሉት የሰላጣ ወይም የበሰሉ አትክልት ምግቦች በየቀኑ መጨመር ለምግብ መንሸርሸርና የሆድ ድርቀትን ለመከላከል ይረዳዋቸዋል ይላል። በእንግሊዘኛው እንደውም ዋናው ላይ type A's need very little fat to function well ነው የሚለው። but a tablespoon of olive oil on salads or steamed vegetable every day will aid in digestion and elimination ነው የሚለው። መጠነኛ ዘይት ነው የሚፈልጉት። በተለይ ደግሞ ከተቻለ የወይራ ዘይት በኬሚካል ያልደለደለ ሞኖ ሳቹሬትድ ቅባት ስለሆነ በልብ ጤንነት ላይ ጥሩ ሚና ይጫወታል። ኮሌስትሮልንም ይቀንሳል። በበቆሎና በሱፍ ዘይቶች ውስጥ የሚገኙ ሌክቲኖች ደግሞ ከጠቃሚው ዘይቶች በተቃራኒ ስራ ይሰራሉ። ያም ሆነ ይህ ለደም አይነት ኤ ጠቃሚ የሆኑ ዘይቶች እንግዲህ የወይራ ዘይት አንዱ ነው። ሁለተኛው ደግሞ የተልባ ዘይት በጣም አሪፍ ነው ይላል። ስለዚህ እሱን መጠቀም ነው ዋናው። አሁን ወደ ዝርዝሩ ስንገባ እንግዲህ እንደነገርኳችሁ በየምግብ ዝርዝሩ በየግሩፑ ላይ በጣም አስፈላጊ highly beneficial ማሟያ neutral እንደዚሁም መወገድ ያለበት avoid ይያለ ዘይቶችንም ስለሚከፋፍል አሁን መቀጥሎ መዘረዝራውን አድምጡኝ። በጣም አስፈላጊ ከዘይቶች ውስጥ የወይራ ዘይት እና የተልባ ዘይት ነው የተጠቀሰው። ማሟያ ደግሞ ይሄ ማይገኝ ከሆነ ወይም ደግሞ እንደ ተጨማሪ የጎመን ዘር ዘይት የአሳ ዘይት ኮድ ሊቨር ኦይል እና ካኖላ ነው የሚለው እንግሊዘኛው ላይ እንግዲህ ካኖላ ኦይል ነው የሚለው። እነዚህ ተጠቅሰዋል ማለት ነው። ካኖላ ኦይል ኤንድ ኮድ ሊቨር ኦይል ያማርኛው መጽሐፍም ስመለከት የጎመን ዘር ዘይት ይላል። መወገድ ያለበት ደግሞ ትኩረት መስጠት አለባችሁ። መወገድ ያለበት በሰውነታችን ውስጥ እነዚህ ነገሮች ሲገቡ ልክ እንደ ተቃራኒ ስራ ነው የሚሰሩት። የሰውነታችን ጥሩ ስራ አይሰሩ ማለት ነው። ለዛ ነው የበቆሎ ዘይት ኮርን ኦይል፣ የጥፍጥሬ ዘይት ከተን ሲድ ኦይል፣ የኦቾሎኒ ዘይት ፒናት ኦይል፣ የሰሊጥ ዘይት ሲሳም ኦይል፣ እንደዚሁም የሱፍ ዘይት ሳፍላወር SAFFLOWER ሳፍላወር ኦይል እነዚህን መወገድ አለበት ብለዋል። ስለዚህ በዘይት ረገድ ያለው ሁኔታ ይህን ስለሚመስል በዚህ መሰረት እንድትመገቡ ነው የሚለው የኢት ራይት ፎር ዩር ታይፕ የሚለው መጽሐፍ። እንግዲህ ይህን ለመሞከር ትችላላችሁ። እነዚህ ዘይት ኤክስፐሪመንት ማድረግ ትችላላችሁ። እንደነገርኳችሁ ደጋግሜ እንደምለው ይሄ ሳይንስ ካሉት ሳይንሶች አንዱ ማለት ነው እንጂ የመጨረሻውና ብቸኛ ወይም ቤስት የሚባል ላይሆን ይችላል። ግን የሰው ልጅ ያው በተለያየ አጋጣሚ እንግዲህ አንዳንድ ምግቦች ለአንዳንድ ሰው ይስማማሉ፣ አንዳንዶች ለአንዳንዶች አይስማሙ። ይሄን ሁላችንም እናውቀው ነገር ስለሆነ በደም ታይፕ ደግሞ ብትመገቡ ጥሩ ነው የሚል ሳይንስ ለመጣ በተለይ ለተቸገራችሁ ሰዎች በዚህ ክብደት ጨምራችሁ ላልቀነሳችሁ በዚህ ትሞክሩ ጥሩ ነው። እኔ ራሴ ከ13 ዓመት በፊት ሞክሬዋለሁ ይህን መጽሐፍ። ከዛን ጊዜ ጀምሮ የነበረኝ
እኔ ኦፕላስ ነኝ። በዛ የኦፕላስን አመጋገብ ተከትዬ 16 ኪሎ ቀንሼ አቃለሁ። ግን ኦፕላስ ላይ ያለ እንግዲህ ከፍተኛ ስፖርት ይፈልጋል። እሱንም በዛ ጊዜ ሩጫ መሰራ ስለነበረ ከሱ ጋር ተያይዞ ተቅሞኛል። ከዛ በኋላ ግን ያንን መከተል ሳቆም ደግሞ ክብደት ይጨምራል ከረጅም አመት በኋላ ማለት ነው። ለማንኛውም ይሄ ነው። አሁን በቀጣይ ምናየው ደግሞ ለዛሬ ለውዞችና nuts and seeds ነው የሚለው በእንግሊዘኛው። ለውዞችና ጓንጉሌ ፍሬዎች ይላል በአማርኛ የተረጎሙት። እሱን ደግሞ እንዴት ነው የሚለው እናያለን። የዱባ ፍሬ፣ ሱፍ፣ ኦቾሎኒ፣ አልመንድ እና ዋልነት ለደም አይነት ኤዎች አስፈላጊዎች ናቸው። የደም አይነት ኤዎች በጣም ጥቂት የእንስሳት ፕሮቲን ስለሚጠቀሙ የፕሮቲን ፍላጎታቸውን ለማሟላት ለውዞችንና እነዚህ ሲዶችን በየጊዜው መጠቀም አለባቸው። በተለይ ኦቾሎኒ ካንሰርን የሚዋጉ ሌክቲኖች የያዘ በመሆኑ ከአመጋገባቸው ስርዓት መጥፋት የለበትም። ከነገለፈቱ መብላት አለበት ይላል። የሐሞት ከረጢት ችግር ያለባቸው የደም አይነት ኤዎች ለውዞችና የቅባት እህሎች ከመብላት ራሳቸውን በማራቅ አነስተኛ የለውዞች ቅቤ መጠቀም ይችላሉ። እንግዲህ የሐሞት ከረጢት ችግር ካለባቸው ግን እነዚህ ለውዞችን ያው ዘይታማ ስለሆኑ ማለት ነው። ስለዚህ በዘይት በእነዚህ በለውዞች ረገድ የትኛው በጣም አስፈላጊ ነው የትኛው ማሟያ ነው የሚለው እናያለን። ስናይ በጣም አስፈላጊ ተብሎ የተዘረዘሩት አንደኛ ኦቾሎኒ ነው። የኦቾሎኒ ቅቤም እንደዚሁ ተዘርዝሯል። የዱባ ፍሬ ደግሞ በሶስተኛ ደረጃ በጣም አስፈላጊ ሃይሊ ቤኔፊሻል በሚለው ዝርዝሩ ውስጥ ፒናት በተር እና ፓምፕኪን ሲድስ ነው የተዘረዘሩት። ማሟያ ላይ ስንመጣ ግን ማሟያ ማለት ብትወስዱትም ችግር አያመጣም ማሟያ ነው ማለት ነው፣ የማይጎዳ ነው ማለት ነው። ግን በጣም አስወግዱት የሚለው ላይ ያሉት ላይ ነው ትኩረት የምታደርጉት። እንደ ማሟያ ግን አልመንድ መጠቀም ትችላላችሁ። የአልመንድ ቅቤ፣ ቼስት ነት፣ ሃዝል ነት፣ ፓይን ነት፣ ፓይን ፒአይኤንኢ ነት፣ የፓፒ ፍሬ እሱም ተጠቅሷል፣ የሰሊጥ ፍሬ፣ የሱፍ ማርጋሪን፣ የሰሊጥ እንደዚሁም ዋልነት፣ አልመንድ በተር እንዳልኳችሁ፣ ነትስ አልመንድ፣ ቼስት ነት፣ ነትስ ፋይበርስ እነዚህ አሉ፣ ነትስ ማካዳሚያ እሱም ተሰርዝሯል፣ ፖፒ ሲድስ ይላል። እነዚህ ነው እንግዲህ በእንግሊዘኛው ላይ የምታገኙት። እንደዚሁም ሲሳም ሲድስ፣ ሲሳም በተር እዛ ላይ ተጠቅሷል። ያው ቅድም እንደገለጽላችሁ ሳንፍላወር በተር እና ሳንፍላወር ሲድስ፣ ዋልነት ደግሞ አንድ ላይ ማሟያ ተጠቅሷል። አሁን እንግዲህ ትኩረት ወደሚሰጠው አቮይድ ሊስት ውስጥ እንገባለን። መወገድ ያለበት ምንድን ነው? አንደኛው ብራዚል ነት የሚባለው መወገድ አለበት። ካሽው ነት መወገድ አለበት። ሌላው ፒስታቺዮ ነት መወገድ አለበት። ይሄ እዛ ላይ የተጠቀሰ ነው ማለት ነው። ስለዚህ ነቶችን በተመለከተ ያለው ይሄ ነው ማለት ነው። ለውዞችን በተመለከተ ማለት ይሄ ነው። አሁን በቀጥታ እንግዲህ ወደ ጥራጥሬዎችና አደንጓሬዎች ደግሞ እንገባለን። ቢንስ ኤንድ ሌጊዩምስ የሚባሉትን ማለት ነው። እነሱስ ምንድን ነው? እንዴት ነው? የቱ ይስማማል? የቱ አይስማማም የሚለው ስናይ የደም አይነት ኤዎች ሰውነታቸው በደንብ የሚገነባው በጥራጥሬ በአደንጓሬዎችና በአኩሪ አተር በሚገኝ የአትክልት ፕሮቲን ነው። ነገር ግን ሁሉም የጥራጥሬና የአደንጓሬ ክፍሎች በጠቅላላው መወሰድ የለባቸው፣ ምክንያቱም አንድ አይነት ቅርጽ ያላቸው ሌክቲኖች አለመያዛቸው መዘንጋት የለብንም። እንግዲህ ሌክቲን የሚባለው በደማችን ውስጥ ችግር የሚፈጥረው ንጥረ ነገር ማለት ነው። ከማይወሰዱት መካከል ጥቂቶቹ ኩላሊት መሳይ አደንጓሬ፣ ደቃቃ አደንጓሬ እና ሽምብራ የኢንሱሊን መመረትን እንዲቀንስ የሚያደርግ ሌክቲን የያዙ ናቸው። ይኸውም ላላስፈላጊ ውፍረትና የስኳር በሽታ ስለሚዳርጋቸው ኤ የሆኑት እነዚህን አይወስዱም ማለት ነው። በዝርዝሩ ላይ እንደገና በደንብ እናየዋለን። በጣም አስፈላጊ ማሟያና መወገድ ያለበትን አሁን ገልጽላችኋለሁ ማለት ነው። ስለዚህ በዚህ መረገድ በጣም አስፈላጊዎቹ
ዱኪ የሚባለው ባቄላ ነው። ዱኪ ነው በእንግሊዘኛው። ጥቁር አደንጓሬም በጣም አስፈላጊ ነው። አይነት ጥቁር አደንጓሬ። ምስር በጣም አስፈላጊ ነው። መዳኒት ነው ማለት ነው። እንግዲህ ምስር በደንብ ብሉ። ፒንቶ አደንጓሬ። ፒንቶ አደንጓሬ እንግዲህ አንዳንዶቹ ለዓለም አቀፍ መጻፍ ስለሆነ ምታቋቋቸው እንግዲህ መጠቀም ነው። ቀይ አኩሪ አተር በጣም አስፈላጊ ሲሆን ካስፈላጊዎቹ ደግሞ የማይጎዳ ማሟያ ተብሎ የተዘረዘረው ባቄላ፣ ፎሶሊያ፣ የአተር እሸትና ነጭ አደንጓሬ በማሟያ ውስጥ ይገኛል ማለት ነው። እንግዲህ አሁን ትኩረት መስጠት ያለባችሁ መወገድ ያለበት ወይም አቮይድ ሊስት ውስጥ ያሉትን አሁን ዘረዝራለሁ። ሽምብራ መወገድ አለበት ይላል። እንግዲህ ይሄን ከበላችሁ የሆነ ለጤናችሁ ጥሩ አይሆንም ማለት ነው። ኩላሊት መሳይ አደንጓሬ፣ ሊማ አደንጓሬ፣ ደቃቃ አደንጓሬ የህል አውሬ ወይም በቀንፍ ውስጥ ቀይ አደንጓሬ። ይሄንን እንግዲህ ግልጽ እንዲሆንላችሁ እንግሊዘኛውንም ብናየው ቢንስ ኮፐር፣ ቢንስ ጋርባንዞ፣ ቢንስ ኪድኒ፣ ቢንስ ሊማ፣ ቢንስ ኔቪ፣ ቢንስ ሬድ፣ ቢንስ ተማሪንድ የሚለውት እንግዲህ ተዘርዝሯል። ያ በአማርኛም እንደነገርኳችሁ ነው። ስለዚህ እነዚህን ማስወገድ ይኖርባቸዋል ማለት ነው። እንግዲህ አሁን የደም አይነት ኤ እስካሁን ያየነው እንግዲህ ጥራጥሬና አደንጓሬን አየን፣ ለውዞችን አይተናል፣ እንደዚሁም ዘይቶችን አይተናል ማለት ነው በዛሬው ዝግጅታችን። ውድ ተመልካቾች እንግዲህ የዛሬን ፕሮግራም ለማጠናቀቅ ሲሪያልስ ወይም በአማርኛ የብዕር እህሎች ስለሚባሉት እኒና እናጠናቃለን። ግን ቀጣይ ክፍል የሚኖረናል ማለት ነው። የደም አይነት ኤ እንግዲህ የብዕር እህሎች የሚባሉት ወይም ሲሪያልስ የሚባሉት በደም አይነት ኤዎች የአመጋገብ ስርዓት የብዕር እህሎች ሲሪያልስ ቦታ ይይዛሉ። በየቀኑ እስከ ሁለት ጊዜ መጠቀም ይቻላል። ለጥቅም የሚውለው እህል የተጣራ ወይም በፋብሪካ የተዘጋጀ መሆን የለበትም። የተጣራ ማለት የተፈተገ ለማለት ይመስለኛል፣ ምክንያቱም ንጥረ ነገሩ እንዳይወጣ ነው። መሆን የለበትም። የደም አይነት ኤዎች ከሚበሏቸው እህሎች ውስጥ ማሽላ፣ ስንዴ፣ በቆሎና አጃ መጥፋት የለበትም ይላል። ስንዴን መቀነስ አለባቸው፣ ብዙ ስንዴ መብላት የለባቸውም ይላል። የዚህ የደም አይነት ባለቤት የሚወስደው የስንዴ መጠን ለማወቅ ውስጡን እያዳመጠ ለራሱ በራሱ ላይ ምርምር ቢያካሄድ ምን ያህል መውሰድ እንደሚችል ማወቅ ይችላል ይላል። ስንዴ ተመጋቢ የሆኑ የደም አይነት ኤዎች አሲድ የሚፈጥርባቸው ስለሆነ በሚወስዱት ጊዜ የግድ አልካላዊነት ለማለት ነው ከአሲድ ተቃራኒ ከሆኑ ምግቦች በተለይ ፍራፍሬዎች ጋር መውሰድ አለባቸው። እዚህ ላይ ማወቅ ያለብን ስለ ጨጓራ የሚገኝ አሲድ ሳይሆን በጡንቻዎቻችን ስለሚገኘው የአሲድና የአልካላይን ሚዛን ላይ ነው ያተኮር ነው። የደም አይነት ኤዎች ንቁና ቀልጣፋ የሚሆኑት የጡንቻቸው የአሲድና አልካላዊነት ሁኔታ በጥቂት ወደ አልካላዊነት ሲያመዝን ነው። አሲዳማ አይደለም፣ በተፈጥሮም አሲድ ብዙ የላቸውም። ይህም በደም አይነት ኦዎች እንዳየነው በኦ ላይ እንዳየነው በተቃራኒው ነው ማለት ነው። የመፍዘዝና መድከም ሁኔታን ይፈጥራል። ለኦ ቢሆን ኖሮ አልካላዊነት አይስማማም። የስንዴው ውስጣዊ ወይም ነጩ ዱቄት ክፍል በደም አይነት ኦዎች ላይ እንግዲህ ወደ አልካላዊነት ያደርጋቸዋል። ግን ደም አይነት ኦዎች አሲዳማ ነው መሆን ያለበት ጡንቻቸው። በደም አይነት ኤዎች ደግሞ አሲዳዊ ሁኔታን በተቃራኒ ይፈጥርባቸዋል ማለት ነው። ስለዚህ የስንዴውን ውስጣዊ ነጩን ዱቄት አትውሰዱ እንደማለት ነው። ይሄ ሳየው ያንን መልእክት ነው የሚያስተላልፈው። አሁን በቀጥታ በጣም አስፈላጊ የሆኑትን ዝርዝርና የማያስፈልጉት እናያለን። በጣም አስፈላጊ ላይ ከተጠቀሰው ውስጥ አማራንዝ ይላል፣ ወይም ጤፍ መሰል። ስለዚህ አማራንዝ በጣም አስፈላጊ ነው ይላል። የዳቦ ስንዴ ግን የዳቦ ስንዴ እዚህ ጋር ጎፋ ወይም አይቦ ስንዴ ተብሎ ነው የተጠቀሰው፣ ሁሉንም ላይሆን ይችላል። ወይም በእንግሊዘኛው በክ ቢዩሲኬ ዊት ነው የሚለው። አማራንዝ በክዊት እና ካሻ ነው የሚለው። ሌላው እዚህ ላይ ማየት ያለብን ማሟያዎችን ነው። ገብስ መጠቀም ይቻላል፣ ማሟያ ነው። በቆሎ፣ ሩዝ፣ ማሽላ፣ አጃ እንደዚሁም ስንዴ ስፔልት ይላል። እሱን መጠቀም ትችላላችሁ፣ ስፔልት የሚባለው አይነት። ስለዚህ እሱን አቮይድ የሚለውን ስናይ ዋናው እንግዲህ ይሄን ነው ማየት ያለብን። መወገድ ያለበት የስንዴ ክሬሞች፣ የስንዴ ሽርክት፣ ቅንጬ ስንዴ ወይም ከነገለፈቱ በቆልቱ ይህን ማስወገድ አለባችሁ ይላል። በእንግሊዝኛው ይህን ስናይ
ክሬም ኦፍ ዊት ይላል ያው ክሬም ያልኳችሁ ነው ፋሚሊያ ፋሪና ግራኖላ ግሬፕ ነት ዊት ጀርም ይሄ ደግሞ በቆልት ያለው ነው የስንዴ በቆልትም እንደዚሁ መወገድ አለበት 7 ግሬን ሚልም አለ ሽሬድድ ዊት ይሄ ደግሞ ቅንጨ የተባለው ነው ዊት ብራን የሚልም ተጨምሮበታል እነዚህን ማስወገድ አለባችሁ ማለት ነው ውድ ተመልካቾች በቀጣይ ክፍል እንግዲህ አትክልትና አረንጓዴ ቅጠሎች ላይ በጣም አሪፍ ትምህርት ይዤላችሁ ቀርባለሁ የትኛው መውሰድ ይገባናል የትኛው ነው የሚጎዳን እንግዲህ አትክልት በል እንደመሆኑ ኤ ይሄንን የሚቀጥለውን ክፍል በትኩረት ነው መከታተል ያለባችሁ ሌሎቹ እንግዲህ እንደቀረበው ነው ጥያቄም ካላችሁ ጻፉልኝ በተረፈ ለጤና እንግዲህ ወሳኝ ነው የተለያየ ሐኪም ጋር ሄደን ማንፈታቸው ችግሮች ስላሉ በመገብ እንግዲህ እንደዛ አይነት ሳይንሶች ሲሰማ በመሞከር ራሳችሁ ላይ በተለይ ተቸገራችሁ ሰዎች ብትሞክሩት ምንም ጥቅም ነው የምታገኙት ብያስባለሁ መልካም ጊዜ ጤና ለሁላችን ጤና ይስጥልኝ ቻው